እንደምን አመሻችሁ። ለተሰኞ አዋሽ አመሻሽ የመረጃ ሰዓታችን አሁን ተጀምሯል። ከሀገር ውስጥና ከውጭ የተገኙ መረጃዎችን ወደ እናንተ ለማድረስ ስቱዲዮ ተገኝተናል። አብርሃም ሰብስቤ ቴክኒኩን ይቆጣጠራል። ለስክንድር ላቀው የለቱን መረጃዎች ወደ እናንተ አደርሳለሁ። አብራችሁን አምሹ። መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መቀመጫቸውን አዲስ አበባ ካደረጉ የፈረንሳይ፣ የጀርመን፣ ጣሊያን፣ ስዊድን፣ ኔዘርላንድ፣ ፖርቹጋል፣ ሃንጋሪ፣ ሮማኒያና ስሎቫኪያ አምባሳደሮች ጋር ተወያይተዋል። በወቅቱም አቶ ደመቀ የአውሮፓ ህብረት አባል አገራት ለኢትዮጵያ ህዝብና መንግስት ላደረጉት ድጋፍ ምስጋናቸውን መግለጻቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት አስታውቋል። በሌላ በኩል ምንም እንኳን መንግስት የኢትዮጵያ ነባራዊ ወቅታዊ ሁኔታን ለአውሮፓ ህብረት ኮሚሽንና አባል አገራት ለማስረዳት ያላሰለሰ ጥረት ቢያደርግም ህብረቱም ሆነ አባል አገራቱ ከእውነታው የተቃረነ አቋም መያዛቸውን አንስተዋል። አክለውም መንግስት የወሰደውን የተናጠል ተኩስ አቁም አዎንታዊ ምላሽ ባለመስጠታቸውም የህወሓት ቡድን በአፍራሽ አቋሙ እንዲገፋበት ያበረታታው መሆኑን አስረድተዋል። የህወሓት ቡድን በወረራ በያዛቸው የአማራና የአፋር አካባቢዎች የሚፈጽማቸውን የግድያ፣ የንብረት ዘረፋና የማውደም ተግባር የአውሮፓ ህብረቱ በዝምታ ማለፍ ያሳዘናቸው መሆኑን ለአምባሳደሮቹ ገልጸውላቸዋል። መንግሥት ወደ ትግራይ የሚያደርገውን የረዴት አቅርቦት ለማስቀጠል ያለውን ዝግጁነት የገለጹት አቶ ደመቀ መኮንን ለዚህም የመቆጣጠሪያ ኬላዎችን የመቀነስና በአውሮፕላን የሚጓጓዝ እርዳታ እንዲቀጥል የወሰደውን እርምጃ አስረድተዋል። የህወሓት ቡድን የእርዳታ አቅርቦትን በማደናቀፍ ለሚያደርገው ያልተገባ ተግባር ኅብረቱ ተጠያቂ ማድረግ እንዳለበት አጽንኦት ሰጥተው ገልጸውላቸዋል። ኢትዮጵያ የሱዳንና የወታደራዊና የሲቪል አመራሮችን የማደራደር ጥያቄ አቀረበች። የውጭ ጉዳይ ሚኒስቴር ወቅታዊ የሱዳን ሁኔታን በተመለከተ ባወጣው መግለጫ ሁለቱም ኃይሎች ችግራቸውን በሰላማዊ በሆነ መልኩ እንዲፈቱ ጥሪ ያቀረበ ሲሆን የኢትዮጵያ መንግስት በሁለቱ መካከል የተፈጠረውን ግጭት በሰላም ለመፍታት ውጤታማ በሆነ መልኩ ለማደራደር ጥሪ አቅርበዋል። አክሎም የሲቪልና ወታደራዊ አካላትን ያካተተ የጥምር መንግስት መመስረትና የሽግግሩ ጊዜ ህገ መንግስታዊ ሰነድ እንዲቀበሉ ለማድረግ እንሰራለን ብለዋል። ጉዳዩ የሱዳን የውስጥ ጉዳይ ነው ያለው የውጭ ጉዳይ ሚኒስቴር መግለጫ የኢትዮጵያ መንግስት በሱዳን የሚደረግን ማንኛውም አይነት ጣልቃ ገብነት አይደግፍም ብለዋል። የኢትዮጵያ መንግስት የሱዳን ህዝብ ይህንን ችግር ሰላማዊ በሆነ መልኩ የመፍታት ጥበብ እንዳለው ጽኑ እምነቱ መሆኑን በመግለጫው አመላክቷል። ዘገባው የአብዱላህ ቢላል ነው። በጠገዴ አርማጮና አካባቢው በጎ አድራጎት ማህበር አዘጋጅነት በምዕራብ ጎንደር ዞን የአማራና ቅማንት ህዝቦች የአካባቢውን ሰላምና ደህንነት በጋራ ለመጠበቅና መልካም ግንኙነታቸውን በዘላቂነት ለማስቀጠል የህዝብ ለህዝብ ምክክር አካሂዷል። በምዕራብ ጎንደር ዞን የተለያዩ አካባቢዎች በግል ጥቅመኞች የሰው እገታ፣ የሀብት ዘረፋ፣ የሰው ግድያ፣ የመንገድ መዝጋት፣ የጥይት ተኩስና መሰል የህብረተሰቡን ሰላምና ረፍት የሚነሱ ወንጀሎች እየተበራከቱ መጥተዋል። በዚህም የህብረተሰቡ ማኅበራዊና ኢኮኖሚያዊ ትስስር እንዲላላ ከማድረግ ባሻገር ስነ ልቦናዊ ጫና እያደረሰም ነው። የአማራና የቅማንት ወንድም ህዝቦች ባካሄዱት ምክክር በአካባቢው የተፈጸሙ ያሉ ኢሰብአዊና አስነዋሪ ድርጊቶች ምንጫቸውን በዘላቂነት ለማድረቅ ሁለቱ ወንድም ህዝቦች በጋራ መስራት እንዳለባቸው አመላክተዋል። የአማራና የቅማንት ወንድም ህዝቦች ወራሪውን የትህነግ ቡድን በመደምሰስ ጽንፈኛው ኮሚቴና ግብረ አባሮቹን በመዋጋት ሌባና አጋጆችን በማውገስ የአካባቢውን ሰላም እንደሚያስጠብቁና ግንኙነታቸውንም እንደሚያጠናክሩ ነው ያስረዱት። በመድረኩ በአካባቢው የተፈጠረው ሰላም እጦት ምክንያት ልማታዊ እንቅስቃሴዎች ቆመዋል ያሉት የአካባቢው ባለሀብት አቶ ተመስገን ሰጣርገው ችግሩን ለመፍታት ሁሉም ህብረተሰብ ክፍል ለሰላም ዘብ መቆም እንዳለበት ተናግረዋል። ከጠገዴና ከአርማጮ ህብረተሰብ ተሞክሮ መውሰድ አስፈላጊ እንደሆነም ነው የገለጹት። የህዝብ ለህዝብ ምክክሩ ዋና ዓላማ ችግር ፈጣሪዎችን በመለየት ለችግሩ አፋጣኝ መፍትሄ በማስቀመጥ የአካባቢውን ሰላምና ደህንነት በዘላቂነት ማስጠበቅ ነው ያሉት ደግሞ የጠገዴ አርማጮና አካባቢ በጎ አድራጎት ማኅበር አስተባባሪ አቶ አስማረው መኮንን ናቸው። በጎንደር ዩኒቨርሲቲ መምህርና የጠገዴ አርማጮና አካባቢው የበጎ አድራጎት ማኅበር አባል ረዳት ፕሮፌሰር ብርሃኑ ፀሐዬ አብሮነት ለሰላምና ለዘላቂ እድገት በሚል ርዕስ ባቀረቡት ጥናታዊ ጽሑፍ በኢትዮጵያ ስለተፈጠረው አሁናዊ ችግር መነሻው ምዕራባውያን እንደሆኑ አስገንዝበዋል። ረዳት ፕሮፌሰሩ የምዕራባውያን አጀንዳ ተሸክመው ለሚመጡ ባንዳዎች ፈጣንና ተገቢውን ግብረ መልስ መስጠት ጊዜ የሚጠይቅ ሆኗል ብለዋል።
በየትኛውም ያገርቱ አካባቢዎች የሚፈጸመው ኢሰባዊ ድርጊት ዓላማው የትኛውንም ብሔር ነጻ ለማውጣት ሳይሆን ኢትዮጵያውያን እርስ በርስ በማባላትና በማናከስ ለመራባያን እድል መፍጠር እንደሆነ አብራርተዋል። በመከክሩ የዞኑ ከፍተኛ የሥራ ኃላፊዎች፣ የወረዳ የሥራ ኃላፊዎች፣ ከሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ የህብረተሰብ ክፍሎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ከላይ አርማጮና ወረዳ የተውጣጡ የህብረተሰብ ክፍሎች፣ የጦር ጀነራል መኮንኖችና ባለሀብቶች ተሳትፈዋል። ለተፈናቃዮች ድጋፍ ለማድረስ የትራንስፖርት እጥረት እንቅፋት ሆኖብኛል ሲል የደቡብ ወሎ ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት አስታወቀ። በደሴና ኮምቦልቻ ከተሞች የተፈናቃዮች ቁጥር አሁንም በከፍተኛ ፍጥነት እየጨመረ መምጣቱን የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት አስታውቋል። የጽህፈት ቤት ኃላፊው አቶ መሳይ ማሩ እንደገለጹት ቀደም ብሎ ከ700,000 በላይ የሚሆኑ ተፈናቃዮች በሰሜን ወሎ የተለያዩ አካባቢዎች በደሴ ከተማ ገብተው እንደነበር ያስታወሱ ሲሆን ከባለፈው ሳምንት ጀምሮ ግን ቁጥራቸው በወል ያልተገለጸ በርካታ ተፈናቃዮች ወደ ከተማዋ እየገቡ መሆኑን ተናግረዋል። በዚህም ምክንያት የደሴና የኮምቦልቻ ከተሞች ላይ ከፍተኛ ቁጥር ያለው የተፈናቃይ ቁጥር መኖሩንና ቁጥሩ በወል እንደማይታወቅ አንስተዋል። እንደ ጽህፈት ቤት ኃላፊው አቶ መሳይ ማሩ አሁን ላይ በኩታበር ሐይቅና ሌሎች በሰሜን ደሴ ዙሪያ ያሉ ቀበሌ ነዋሪዎች በስፋት እየመጡ ነው ብለዋል። በተለይ ካሁን በፊት ተፈናቃዮች ይዘው የነበሩ ሐይቅ ከተማ በዙሪያዋ ቀበሌዎች ባለው አለመረጋጋት የተጠለሉት ጨምሮ የአካባቢው ነዋሪዎች መፈናቀላቸውን አቶ መሳይ ጨምረው ተናግረዋል። ተፈናቃዮቹ ከዕለት ዕለት ቁጥራቸው በመጨመሩ በበቂ ደረጃ ድጋፍ ለመስጠት አስቸጋሪ እንደሆነባቸው ያነሱት ኃላፊው ያለውንም ለማዳረስ በርካታ ተሽከርካሪዎች ግዳጅ ላይ በመሆናቸው የትራንስፖርት እጥረት ገጥሞናል ሲሉ አክለው ተናግረዋል። ውድ አድማጮቻችን፣ በዝርዝር ወደምንመለከተው የመጀመሪያው ጉዳይ ስናልፍ የሰሜን ወሎ ዞን ነዋሪዎች አሁንም አስቸኳይ ሰብአዊ እርዳታ ያስፈልጋቸዋል ሲሉ የዞኑ አስተዳዳሪ ለአዋሽ ሬዲዮ ተናግረዋል። ያለዋዛናው ዝርዝሩን ያቀርበዋል። አሸባሪውና ወራሪው የትህነግ ስብስብ በሰሜኑ የሀገሪቱ ክፍል ያደረሰው ጉዳት በቀላሉ የሚገመት አይደለም። በሰሜን ወሎ ዞን በአሸባሪው ወረራ ጥላ ስር ያሉ ነዋሪዎች የምግብና የመጠለያ እጦት እንዳጋጠማቸው ነው ከዞኑ የሰማ ነው። የዞኑ አስተዳደር ዲያቆን ተስፋውን በቃሉ ለአዋሽ ራዲዮ እንደተናገሩት ከሆነ የማህበረሰብ ክፍሎቹ ልዩ ልዩ ድጋፎች ያስፈልጋቸዋል። ዋና አስተዳዳሪው ሁኔታውን በመረዳት ዓለም አቀፉ ማህበረሰብ ቢያንስ የዕለት ደራሽ ምግብና የመድኃኒት አቅርቦትን ቢያደርግ ይላሉ። የዓለም አቀፍ ማህበረሰብ ቢያንስ እንኳን መድኃኒት ለቋሚ በሽተኞች መድኃኒት ማስገባት አለባቸው። እዛ ያለው ማህበረሰብ ነው አሁን እየተጎዳ ያለው። በጣም እዛ ያለው ማህበረሰብ ነው ጦርነት እየተካሄደበት ነው። ሁሉ ነገር ዝግ ነው። በጣም ረሃብ አለ፣ ሞት አለ። ስለዚህ እዛ ያለው ዓለም አቀፍ ድርጅቶች እዛ ያለው ማህበረሰብ በተመሳሳይ በደቡብ ወሎ ዞን በርካታ ተፈናቃዮች እንዳሉ የሚናገሩት ደግሞ የዞኑ የመንግስት ኮሚኒኬሽን የህዝብ ግንኙነት ኃላፊ የሆኑት አቶ ሰይድ አህመድ ናቸው። እሳቸው እንደሚሉት ከሆነ ጦርነቱ ባለባቸው አጠቃላይ የአካባቢው ዞኖችና ወረዳዎች የተፈናቀሉ ዜጎች በደሴ ከተማ መጠለያ ውስጥ ይገኛሉ። ድጋፎችም በህብረተሰቡና በመንግስት በኩል እየቀረቡላቸው ይገኛል ብለዋል። ሁሉም የተፈናቀሉትን በደሴ በኮምቦልቻ እና በአንዳንድ የደቡብ ወሎ ዞን አካባቢዎች ከደላንታ አካባቢ ከወረባቦ አካባቢ የተፈናቀሉ አሉ። እነዚህን እንግዲህ በተለያዩ በደሴ በኮምቦልቻ እና አንዳንድ በደቡብ ወሎ ዞን ከተሞች ይገኛሉ። እንግዲህ ቁጥራቸው ከእለት ወደ እለት እየጨመረ የመጣበት ሁኔታ ነው ያለው። ነገር ግን ለሁሉም በሚባል ደረጃ እያንዳንዱ ጣቢያ ዘመድ ጋር የሚያልፈው ዘመድ ጋር ቤተሰብ ጋር አርፏል። ተፈናቃይ ጣቢያዎች አሉ። እዛ ቦታ ላይ የሚያርፉት እንዲያርፉ እየተደረገ ነው። እንግዲህ በመንግስት አስፈላጊውን ድጋፍ እየተደረገ ነው ያለው። ማህበረሰቡም ያው እንደሚታወቀው ወሎ እንግዳ ተቀባይ ነው። አስፈላጊውን ድጋፍ እያደረገ ነው ያለው። እስካሁን ምንም አይነት የጸጥታ ስጋትም ምንም አይነት ችግርም አልተፈጠረም። የደቡብ ወሎ ዞን መንግስት ኮሚኒኬሽን ህዝብ ግንኙነት ኃላፊው አቶ ሰይድ ለጊዜው መፈናቀልና መቸገሩ እንዳለ ሆኖ አሸባሪውን በወሎ ምድር ቀብረን የህዝባችን ዘላቂ ሰላምና ልማት የምናረጋግጥበት ጫፍ ላይ እንገኛለን ሲሉ ለአዋሽ ራዲዮ ተናግረዋል። ጠላት በወሎ እየተቀበረ ነው ያለው። በአጭር ቀን ጠላት በወሎ ውስጥ ተቀብሮ የኢትዮጵያ አንድነት የሚረጋገጥበት የምንፈልገውን የልማትና መልካም አስተዳደር ውጤት የምናረጋግጥበት ወቅት አጭር ነው። በመሆኑም በዚህ ጠላት በወሎ
ተግባር ሁሉ መረባረብ አለበት። ስለዚህ ከሁሉም ማጣጫ አፈላጊውን የገንዘብ የጉልበት ያጣ ድጋፍ አሁንም ተጠናክሮ እንዲቀጥል መልእክታችንን አስተላልፋለን። ውድ አድማጮቻችን በያላችሁበት ሆናችሁ አዋሽ አመሻሽን መርጣችሁ ለተሰኞ መረጃችንን እየተከታተላችሁ ስለሆነ እናመሰግናለን። እስክንድር ላቀው ነኝ። መረጃዎች ይቀጥላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ለተፈናቀሉ ወገኖች ከ900 ሺህ ብር በላይ የሚገመት የምግብና አልባሳት ድጋፍ አድርጓል። ድጋፉ የዕለት ደራሽ ምግብና አልባሳት ሲሆን በማኅበሩ አስተባባሪነት በጀርመን አገር ከሚኖሩ የእምነት አባቶች፣ ከምዕመናን፣ ከማኅበሩ አባላት በተገኘ የገንዘብ እገዛ መሆኑ ተገልጿል። የባህር ዳር፣ የጎንደርና የአዲስ አበባ የማኅበሩ ተወካዮች ደባርቅ ከተማ ተገኝተው ድጋፉን አስረክበዋል። በርክክብ ወቅት የማኅበረ ቅዱሳን የአስቸኳይ ጊዜ እርዳታና መልሶ ማቋቋም ሰብሳቢ ኢዮብ ከልል ማኅበረ ቅዱሳን ከሚሠራቸው ሥራዎች መካከል የአስቸኳይ ጊዜ እርዳታና መልሶ ማቋቋም ዘርፍ አንዱ መሆኑና ከሁለት ዓመት በፊት ተቋቁሞ በሁሉም አቅጣጫ ሰብአዊ ድጋፎች ለሚሹና ለተቸገሩ ድጋፍ ሲያደርግ መቆየቱን አስረድተዋል። አቶ ኢዮብ በሰሜን ጎንደር ዞን በጦርነቱ ምክንያት ችግር ውስጥ ለሚገኙ በርካታ ወገኖች እንዳሉ ለማኅበሩ በደረሰ መረጃ መሠረት በጀርመን አገር ከሚኖሩ ምዕመናን፣ ከማኅበሩ አባላትና ደጋፊዎች በተገኘ ከ900 ሺህ ብር በላይ 100 ኩንታል ፍርኖ ዱቄት፣ የሕፃናት አልሚ ምግብና ሌሎች ቁሳቁስ ድጋፍ አድርጓል ብለዋል። በዞኑ በርካታ ተፈናቃይ ወገኖች በመኖራቸው ማኅበሩ ያደረገው ድጋፍ በቂ ያለመሆኑን ያነሱት አቶ ኢዮብ በቀጣይም ማኅበሩ የተጠናከረ ድጋፍ እንደሚያደርግ አረጋግጠዋል። ማኅበሩ በየትኛውም አቅጣጫ ችግር ለሚደርስባቸውና ድጋፍ ለሚሹ የሰው ልጆች ሁሉ የማኅበሩን አባላት፣ ምዕመናን፣ ደጋፊዎች በማስተባበር ድጋፍ እንደሚያደርግም አስረድተዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ የኮሚኒኬሽን ባለሙያና በደባርቅ ከተማ የተፈናቃይ ወገኖች እርዳታ አስተባባሪ ሞገስ አምባው በአሸባሪ ቡድን ወረራ ምክንያት ቋሚ ንብረታቸው የወደመባቸው ወገኖች ቁጥራቸው ከፍተኛ ነው ብለዋል። እነዚህ ወገኖች ከሽብር ቡድኑ ውድመት የተረፈ ንብረት ስለሌላቸው አሸባሪ ቡድን ከተወገደና ወደ አካባቢያቸው ከተመለሱ በኋላም የምግብ ቁሳቁስና የረጅም ጊዜ ድጋፍ የሚሹ መሆናቸውን ገልጸዋል። ድጋፍ የሚያደርጉ አካላት ይህንን ጉዳይ ታሳቢ እንዲያደርጉም ጥሪ አቅርበዋል። በኦሮሚያ ክልል በ2014 በጀት ዓመት በደረሱ የትራፊክ አደጋዎች ከ400 በላይ ሰዎች ሕይወት ማለፉ ተሰማ። በኦሮሚያ ክልል በ2014 የመጀመሪያ ሩብ ዓመት 1066 የትራፊክ አደጋዎች መከሰታቸውን በኦሮሚያ ትራፊክ ትምህርትና ግንዛቤ ምክትል ዳይሬክተር የሆኑት ኮማንደር በላቸው ትኪ ተናግረዋል። በተከሰተው አደጋ 411 ሞት፣ 342 ከባድና 313 ቀላል አካል ጉዳት ተመዝግበዋል። እንዲሁም 422 የንብረት ውድመት የደረሰ ሲሆን ይህም በገንዘብ ሲገመት ከ83 ሚሊዮን ብር በላይ ነው ብለዋል። ከአደጋዎቹ ከፍተኛ ቁጥር የተመዘገበው በምስራቅ አርሲ፣ ምዕራብ ባሌ፣ ምስራቅ ሐረርጌ፣ ሰሜን ሸዋ፣ ምስራቅ ወለጋ ዞኖችና አዳማ፣ ዱከም፣ ቡራዩ፣ ሰበታና ሱሉልታ ከተሞች ናቸው። 88 በመቶ የተከሰተው አደጋ የደረሰው በወንድ አሽከርካሪዎች ነው። እንዲሁም ከ75 በመቶ የሚሆነው አደጋ በቀኑ ክፍለ ጊዜ የደረሰ ሲሆን 25 በመቶ የሚሆነው ደግሞ በሌሊቱ ያጋጠመ ነው። ያለ ረፍት ማሽከርከር፣ ለእግረኛ ቅድሚያ አለመስጠት፣ ከፍጥነት ወሰን በላይ ማሽከርከርና የአሽከርካሪዎች ጥንቃቄ ጉድለት የአደጋዎቹ መንስኤዎች ስለመሆናቸው ኮማንደር በላቸው ትኪ ጨምረው አስረድተዋል። ከሰሞኑ በመዲናዋ በሁለት ቦታዎች በመሳሪያ የተቀነባበረ ጥቃት መድረሱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ቅዳሜ ዕለት በለሚኩራ ክፍለ ከተማ ወረዳ 15 በተለምዶ አያት አደባባይ ተብሎ በሚጠራው አካባቢ በሦስት ጓደኛሞች መካከል በተፈጠረው ግጭት በአንደኛው ግለሰብ ላይ ከፍተኛ የአካል ጉዳት እንደደረሰበት ኮሚሽኑ አስታውቋል። የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ኮማንደር ፋሲካው ፋንታ እንደተናገሩት በዕለቱ ሦስት ጓደኛሞች በጊዜያዊ ግጭት ባለመግባባታቸው ምክንያት በተፈጠረው ግጭት በአንደኛው ጓደኛቸው ላይ የአካል ጉዳት አድርሰዋል ብለዋል። ተጎጂው ግለሰብ ሁለት ቦታ ላይ በሽጉጥ እንደተመታ የተናገሩት ኮማንደር ፋሲካው አሁንም ሕክምና እየተደረገለት ይገኛል ብለዋል። ፖሊስ ጥቃቱን ያደረሱትን ግለሰቦች ተከታትሎ ለመያዝ ባደረገው ጥረት አንደኛው ግለሰብ የተያዘ ሲሆን አንደኛው ለጊዜው አለመያዙን
ኮማንደሩ ተናግረዋል። ከዚሁ ጋር በተያያዘም ከሰሞኑ የፌደራል ፖሊስ አባል በየካ ክፍለ ከተማ ኮቶቤ ብረታብረት ሲቪል ሰርቪስ ተብሎ በሚጠራው አካባቢ በሚገኝ በአንድ መዝናኛ ቦታ ላይ በከፈተው ተኩስ የአንድ ግለሰብ ሕይወት ሲያልፍ 9 ሰዎች ላይ ደግሞ ጉዳት ማድረሱን ነው የተናገረው። በጥቃቱ አንድ ወጣት ሴት ስትሞት ሌሎች 9 ያህል ዜጎች ደግሞ ከፍተኛ የአካል ጉዳት እንደደረሰባቸው ተገልጿል። የ2013 ታውል 12ኛ ክፍል ሀገር አቀፍ ብሔራዊ ፈተና ከ15 ቀን በኋላ ይሰጣል። የ2013 የ12ኛ ክፍል ሀገር አቀፍ ብሔራዊ ፈተናን ከጥቅምት 29 እስከ ህዳር 2014 ድረስ ለመስጠት ዝግጅት መጠናቀቁን የሀገር አቀፍ የትምህርት ምዘና ፈተናዎች ኤጀንሲ አስታውቋል። ኤጀንሲው የኢኮኖሚክስ ትምህርት ፈተና በዘንድሮ መርሃ ግብር ላይ የሚካተት እንደሆነም ገልጿል። ፈተናው በ10 የትምህርት አይነቶች የተዘጋጀ ሲሆን እንደ በፊቱ በወረቀት እንደሚሰጥም ታውቋል። ከ617,000 በላይ ተማሪዎች ለፈተናው ዝግጁ እንደሆኑም ተገልጿል። የዓለም አቀፍ ቀይ መስቀል ኮሚቴ ፕሬዝዳንት ፒተር ማውሬር በኢትዮጵያ ያለውን የሰብአዊ እርዳታ ሁኔታ ለመገምገም አዲስ አበባ ገቡ። ፕሬዝዳንቱ በሦስት ቀን ጉብኝታቸው በተለያዩ የኢትዮጵያ ክፍሎች በተለይም በትግራይ ክልል ላለው የሰብአዊ እርዳታ ፍላጎት በፍጥነት ምላሽ መስጠት በሚያስችሉ ጉዳዮች ዙሪያ ከኢትዮጵያ ከፍተኛ ባለሥልጣናት ጋር ይወያያሉ። የኮሚቴው ፕሬዝዳንት ፒተር ማውሬር በቆይታቸው ከአፍሪካ ህብረት ኮሚሽን ተወካዮች ጋር በአፍሪካ የሰብአዊ እርዳታ ምላሽ አሰጣጥ እንዲሁም የሰብአዊ ዲፕሎማሲ ግንኙነቶችን ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ ውይይት እንደሚያደርጉም ከዓለም አቀፍ ቀይ መስቀል ኮሚቴ ያገኘነው መረጃ ያመለክታል። የምስራቅ ወለጋ ዞን ሰቡ ሱሬ ወረዳ ነዋሪዎች አሸባሪው የኦነግ ሸኔ ቡድን እየፈጸመብን ያለውን በደል ለመንግሥት ደጋግመን ብናሳውቅም ምላሽ ማግኘት አልቻልንም አሉ። ያሬድ እንዳሻው ተከታትሎታል፣ ዝርዝሩን ያቀርበዋል። በምስራቅ ወለጋ ዞን የሰባ ሱሬ ወረዳ ነዋሪዎች ብሔርን መሰረት ያደረገ ጥቃት እየተፈጸመብን ነው አሉ። የጉዳቱ ሰለባ የሆኑት የአካባቢው ነዋሪዎች ለአዋሽ ኤፍኤም እንደተናገሩት አሸባሪው የኦነግ ሸኔ ቡድን እድሜና ጾታ ሳይለይ አሰቃቂ ግፍ እየፈጸመብን ነው ብለዋል። ሰባ ሱሬ ወረዳ ይሰማኛል። ከምስራቅ ወለጋ ከስቦ ሱሬ ወረዳ በቆ ጅማ ቀበሌ የተፈናቀለ ህዝብ አባወራ ብቻ 600 አባወራ ከአንድ ቀበሌ ብዛት 3000 በሸኔ ምክንያት የቆሰሉ 5 ሰዎች የሞቱ ያው በጫካው ከተማ ተቃጥሎ እሳት የበላቸውና በየጫካው የወደቁትን ልናውቅ አልቻልንም። በአካል የተገኙ ሴትና ወንዶች ህጻናቶች 28 በሸኔ ታግተው ሄዱ 60 እኒህ እንግዲህ በቆ ጅማ ቀበሌ በስቦ ሱሬ ወረዳ በበቆ ጅማ ቀበሌ ውስጥ ይሄ ድርጊት የተፈጸመባቸው በቀን 8 ይዞ እስከ 11 የቤት ቃጠሎና የሰው ግድያ እስካሁን ድረስ አልቆመም። ሱፍሪ ወረዳ ደንገልጎ ቀበሌ በሱፍሪ ወረዳ ደንገልጎ ቀበሌ ነን። እኛ አጋጣሚያችን ላይ ህጻናቶችን እርጉዞችና ሰጡዎችን በጥይት በካራ ነው አንድ ግድም ፈይተዋቸው ምን ደህንነት የለንም እኛ እንደገና ከዙሪያ አሁን ወረሸኞች ቤት እያቃጠሉ ነው በዛ ዙሪያ። አዎ ከቤታችን 3000 ህዝብ ተፈናቅሎ ይኸው በትምህርት ቤት ተጠለን ያለ ነው። በማህበረሰብ ድጋፍ ብቻ ማለት ነው። አዎ እዛው የእኛ ቀበሌ በኮጅማ የሚባለው ቀበሌ ሙሉ ለሙሉ የወደመ ነው እና ወደ አካባቢ ደንገጆ ወደሚባል ቀበሌ ተጠለን ያለ ነው። ግን የሚገርመው ነገር ይሄ ሁሉ ሰው አልቆ እንኳን 3-4 ሰው እንኳን በሞተ ሰዓት እየተዘገበ የኛ የሚዲያ ሽፋን እንኳን ያላገኘበት ሁኔታ ነው ያለው። ነዋሪዎቹ ለመንግስትና ለዞኑ አስተዳዳሪዎች ደጋግመን ብናመለክትም እስካሁን ምንም አይነት ድጋፍም ሆነ ምላሽ ልናገኝ አልቻልንም ብሏል። ከመንግስት እኮ ከነሐሴ ወር ጀምረን እየደወል እኛ ችግር አለብን ስንል ጉዳዩን እስከ ብሔራዊ ደህንነት መረብ ኤጀንሲ እስከሚባለው ድረስ አሳውቀናል። ያው ወደ ተለያዩ ተቋም ደውለን ነበር። በተቋም ደረጃ ምንም አይነት መፍትሄ ልናገኝ አልቻልንም እስካሁንም ማለት ነው። ከችግሩ በፊት ያለንበት ሁኔታ አስፈሪ ነው እና አስፈላጊ የመንግስት አካል ይድረስልን፣ የሰላም ስጋት አለብን ብለን በተለያየ መልኩ ሙከራ አድርገን ነበረ። ወደ ወረዳም ወደ ዞንም እስከ ክልል ድረስ ማለት ነው። ራሳችንም በራሳችን ያለ መንግስት ያለ ድርጅት ራሳችን በራሳችን እየተከላከልን ያው እያለቅን ነው ያለ ነው። እርዳታም የለንም፣ መንግስትም ስልክም አያነሳም። እንደውም የዞኑ አመራርም የወረዳ አመራርም ስልክ እያነሳ አይደለም። አሁን ነዋሪዎቹ ወረዳው ከዞኑ ጋር የሚያገናኘው መንገድ ስለተዘጋ እናቶች በወሊድ ምክንያት ለህልፈተ ህይወት እየተዳረጉ እንደሆነም ተናግረዋል። እንደው
እንዳይወጡ እንኳን ህዝቦች እንዳይወጡ እንኳን መንገድ ተዘግቶ ከነቀምቴ ከተማ አንስቶ እስከ ጉጥም ድረስ ወደ ተለያየ ቦታ የሚንቀሳቀሱ እየተንቀሳቀሱ እየተጨፈጨፈ በጩቤ እየተወጋ እስካሁን ድረስ እንግዲህ ዞኑ እያወቀ ወረዳውም እያወቀ መንገድ ተከፍቶ አይደለም ተዘግቶ የተፈናቀለው ወገን እንኳን ወደ ጠጋ የተዘግቶበት ይሄድ ይገኛል። እየሞቱ ነው ያሉት። ያው በመንገድ ምክንያት ግን ብዙ ወላጆች ብዙ መንተኞች እየሞቱ ነው ያሉት። ግፋብል ከአበላይ ነው እየሞቱ ያሉት በህክምና ጦት ምክንያት በመንገድ ምክንያት ከጥቅምት 8 ቀን አንስቶ እስከ 11 ቀን ቤቱ ንብረታቸው እየተዘረፈ እኛም ደግሞ ገበያ ተከፍቶልን ወደ ገበያ ሄደን እንደልባችን ወደ ዋዲ ለማለት ስለተቸገርን በአስር መንግስት የመንግስት ጥሪ ተብሎ እንዲደርስልን የሚል አስተላልፋል። አዋሽ ኤፍኤምም ወደ ዞኑና ወረዳ አስተዳዳሪዎች ደጋግሞ ስልክ ቢደውልም አስተዳዳሪዎቹ በጉዳዩ ዙሪያ ምንም አይነት ምላሽ ለመስጠት ፈቃደኛ እንዳልሆኑ ገልጸውልናል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ምስራቅ ወለጋ ዞን በአሸባሪው ኦነግ ሸኔ ምክንያት በአካባቢው ነዋሪዎች ላይ ብሔርን መሰረት ያደረገ ጥቃት እየተፈጸመ እንዳለና ይህም እንዳሳሰበው መግለጹ የሚታወቅ ነው። ውድ አድማጮቻችን፣ መረጃ ወይም ተግባቦት ግብረ መልስ ይፈልጋል። ስለዚህ እናንተ የአድማጮቻችን አስተያየት ይጠቅመናል፣ ይገነባናል። አዋሽ 90.7 ኤፍኤም ነው። ሐሳብ አስተያየት ካላችሁ በ0115 543 3 16 እንዲሁም በ0115 543 3 19 የስልክ ቁጥራችን ልታደርሱን ትችላላችሁ። በ6804 አጭር መልእክትም ወደ እኛ ብታደርሱ ተቀብለን እናስተናግዳለን። መረጃዎቻችን ይቀጥላሉ። እስክንድር ላቀው ነኝ። አሸባሪ የትነግ ወራሪ ኃይል ደሴን የትርምስ ቀጠና ለማድረግ እየሰራ ቢሆንም በጸጥታ ኃይሉና ኅብረተሰቡ የተናበበ ተሳትፎ እየከሸፈ መሆኑ ተገለጸ። የደሴ ከተማ ፖሊስ መምሪያ ኃላፊ ኮማንደር መሐመድ አበጋዝ ለዋልታ እንደገለጹት የደሴ ከተማና አካባቢዋን ሰላም ለመጠበቅ በቅንጅት እየተሠራ ነው። ከህብረተሰቡ ጋር በተፈጠረው ቅንጅት ደሴ ከተማን ለማሸበር ሾልከው የገቡ የሽብር ቡድን አባላትን በቁጥጥር ስር መዋል ተችሏል ብለዋል። ሕዝቡ አሸባሪ ቡድን በሚነዛው የሐሰት ፕሮፓጋንዳ ሳይሸበር አካባቢውን በንቃት እንዲጠብቅና የሚያጠራጥሩ ነገሮች ሲመለከት ለፖሊስ ጥቆማ እንዲሰጥ የፖሊስ መምሪያ ኃላፊው ጥሪ አቅርበዋል። በደብረ ብርሃን ኢንዱስትሪ ፓርክ የተሰማሩ ባለሀብቶች ለአፍሪካ ሀገሮች የተሰጠውን ከቀረጥ ነፃ ኮታ ዕድል ሳይጠብቁ ባላቸው የገበያ አማራጭ ምርቶቻቸውን ለአውሮፓ አገሮች እያቀረቡ መሆኑ ተገለጸ። የኢንዱስትሪ ፓርኩ ሥራ አስኪያጅ የሽጥላ ሙሉጌታ እንዳሉት በፓርኩ ውስጥ ያሉ 8 የማምረቻ ሼዶች ሙሉ በሙሉ ለውጭ ባለሀብቶች ተሸጋግረዋል። በፓርኩ ገብተው ወደ ሥራ ከገቡት መካከል በስፔናዊ ባለሀብት የተቋቋመው ኢኬ የጨርቃ ጨርቅ ማምረቻ ፋብሪካ አንዱ ሲሆን በራሱ የገበያ ትስስር ምርቶችን ለአውሮፓ ገበያ እያቀረበ መሆኑን ተናግረዋል። ፋብሪካው በበጀት ዓመቱ የመጀመሪያ ሩብ ዓመት ወደ ውጭ ከላካቸው አልባሳት ምርቶች 2,475,000 የአሜሪካን ዶላር የውጭ ምንዛሬ ለኢትዮጵያ አስገኝቷል ማለታቸውን ኢዜአ ዘገባ አመላክቷል። በተጨማሪም ለአገር ውስጥ ተተኪ ምርቶችን እያቀረበ ያለው ፑርትማን ብቅል ፋብሪካ በሩብ ዓመቱ 14,000 ቶን ብቅል በማምረት ለገበያ ማቅረቡን ሥራ አስኪያጁ ተናግረዋል። የኢትዮጵያ ንግድ ባንክ ሦስተኛውን አገር አቀፍ የቁጠባ ንቅናቄ ጀመረ። ዳኛቸው መላኩ ዝርዝር አለው። የኢትዮጵያ ንግድ ባንክ ሦስተኛው ሀገር አቀፍ የቁጠባ ንቅናቄ መርሃ ግብሩን አስጀምረዋል። ባንኩ ለተሻለ ነገ ዛሬ ቆጥቡ በሚል መሪ ቃል የሚያካሂደው መርሃ ግብር ከጥቅምት 15 እስከ ህዳር 30 ቀን 2014 እንደሚካሄድ አሳውቋል። በዚህ መርሃ ግብር የተለያዩ የማህበረሰብ ክፍሎች ይሳተፋሉ ተብሎም ይጠበቃል። በተለይም ደግሞ እነኚህ የማህበረሰብ ክፍሎች በንቅናቄው ልዩ ተተኳሪዎች እንደሆኑ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤሳኖ ይገልጻሉ። በሚቀጥሉት 45 ቀናት ትምህርት ቤቶችን፣ አርሶ አደሮችን፣ የመከላከያ ሰራዊትን፣ የፖሊስ አባላትን፣ በንግድ ስራ ተሰማርተው የሚገኙ የህብረተሰብ ክፍሎችን፣ የሃይማኖት ተቋማትን፣ አባቶችን፣ የሥነ ጥበብ ሰዎችን፣ የተለያዩ ሙያ ባለቤቶችን፣ የሴቶች አደረጃጀቶችንና ሌሎችንም አካላት እናነቃንቃለን። ከቆጣቢዎቹም መካከል የ12ኛ ክፍል ተማሪ የሆነው ፍራኦል ተፈሪ ቁጠባ ለአንዲት ሀገር ትልቅ የእድገት ሀብት ነውም ይላል።
አንድ ህብረት ተቆጠበው ከፋ ለማለት ያገሪቱ ጂዲፒ ወይ ደግሞ ያገሪቱ ኢኮኖሚ ከፍ ተቀላ አገልግሎቱ ከፍ እንደሚል በኔኩያ ያሉት ተማሪዎች የቁጠባን አገልግሎት ቢጠቀሙ እመክራቸዋለሁ። ምክንያቱም ከዚህ ትምርት ቤት ወይ ደግሞ ከልጅነታቸው ጀምሮ ወደ ሃይ ስኩል ዩኒቨርሲቲ ሲሄዱ ይሄ የቁጠቡት ብር በጣም ይጠቅማቸዋል። ለምሳሌ በሚያርጉበት ጊዜ የተለያዩ ሰርግ ሊሆን ይችላል፣ የትምርት ወጪ ሊሆን ይችላል፣ ከሀገር ውጪ ለመውጣት የሚያስፈልገው ወጪ ሊሆን ይችላል። በተለያየ ጊዜ የቆጠቡትን ነገር ጥቅም ላይ ማዋል ይችላሉ። ቁጠባ ማለት ባይዘዌ ይህንን ዝም ብሎ ብር ማስቀመጥ ብቻ ሳይሆን ያስቀምጡትን ብር በአግባቡ መዋል ነው። ይህኑ ትልቁ ነገር። ስለዚህ ቁጠባ አንድ ነገር ቁጠባ ስታደርግ ያስቀመጥኩን ብር እንዴት እንደመጠቀም እንዳለብ ነው። አሁን ለምሳሌ የመንግስት ሰራተኛ ሰዎች ልክ ደሞዝ እንደተቀበሉ ግብዣ ሚል ሳይሆን ያለባቸውን ነገር ለምሳሌ ቤት ክራይ ሊሆን ይችላል፣ አስቤዛ ሊሆን ይችላል፣ ከከፈሉት በኋላ ሌላውን ነገር መሸፈን ወይ ደግሞ ቁጠባ ማድረግ አለባቸው ብዬ አስባለሁ። የባንኩ የዲስክ ማኔጅመንት ምክትል ፕሬዝዳንት አቶ ሙሉነህ አቦዬ ከግለሰብ እስከ ሀገር እድገት የሚደረሰው ሀብትን ማካበስ ሲቻል ነው ሲሉም ይገልጻሉ። ቁጠባን የምናበረታታው በት ዋናው መሰረታዊ ምክንያት አገራት እንዲያድጉ ኢቭን ከግለሰብ ጀምሮ ከቤተሰብ ጀምሮ እስከ ሀገር ድረስ እድገት የሚመጣው ሀብት በማካበት ሪሶርስ በማካበት እና የተካበተውን ሀብት ወደ ኢንቨስትመንት በመቀየር ገቢ ወደሚያመነጩ ስራዎች ኮንቨርት ማድረግ ነው። የባንክም ትልቁ ስራ ሁለቱ ነገሮች ነው። ሪሶርስን ሞቢላይዝ ማድረግ፣ ይሄ ሀብትን መሰብሰብ። ይሄ የተሰበሰበውን ሀብት ደግሞ ፖቴንሻሊ የተሻለ ገቢ ወይንም ሪተርን አለው ወደሚባልበት ኢንቨስትመንት ኤሪያ ዳይቨርት ማድረግ ነው ወይ አሎኬት ማድረግ ነው። ስለዚህ የባንኩ አንዱ ትልቁ ስራ ሀብትን ማሰባሰብ ወይንም ቁጠባን ማሰባሰብ ስለሆነ ከዛ አንጻር ነው። ፕሬዝዳንቱ አክለውም ነገ ሊመጣ የሚችለውን ችግር ለመቋቋም የተከማቸ ሀብት ያስፈልጋል ይላሉ። ቁጠባ የሚጠቅመው ለሁለት ነገር ነው። አንደኛ ነገ እርግጠኝነት ያልተሞላበት ነው፣ ነገ አንሰርቴን ነው። ስለዚህ ነገ ሊመጣ የሚችልን ችግር ለመቋቋም የፋይናንስ አቅም ያስፈልጋል። ይሄን የፋይናንስ አቅም የምናደረጀው ዛሬ ካገኘነው ጋር የተወሰነ የተወሰነውን ማስቀመጥ ስንችል ነው። ስለዚህ ቁጠባ ለዚህ ያስፈልጋል ማለት ነው። ሁለተኛውና መሰረታዊ ነገር ሰዎች የተሻለ ነገን ይፈልጋሉ፣ ለራሳቸውም፣ ለቤተሰቦቻቸውም፣ ለሀገራት። የተሻለ ነገ የምትኖረው ዛሬ ካለን ላይ የተወሰነች ነገር ቆጥበን የቆጠብነውን ከባንክ ከምናገኘው ብድር ጋር ወይም ከሌሎች አበዳሪ ተቋማት ከምናበድገኘው ብድር ጋር አንድ ላይ አዛምደን እሱም ወደ ኢንቨስትመንት ስንቀይር ነው። በባንኩ ከጥቅምት 15 እስከ ህዳር 30 በሚካሄደው የቁጠባ ንቅናቄ ሁሉም የሀገሪቱ ዜጋ በመሳተፍ ለቁጠባ ባህል ማድረግ አስተዋጽኦ እንዲያደርግም ተጠይቋል። በምስራቅ ጎጃም ዞን በአሶሊበን ወረዳ ልምጭምጭ ቀበሌ ሰፈራ ክላስተር የሚገኝ የስንዴ ማሳ በኢትዮጵያ ግብርና ምርምር ኢንስቲትዩት ከፍተኛ የሥራ አመራሮች ምልከታ ተካሂዷል። በሰፈራ ክላስተር 50 ሄክታር መሬት ላይ ስንዴ የተዘራ ሲሆን 79 አርሶ አደሮች የተሳተፉበት ነው ተብሏል። በተያያዘው የምርት ዘመንም 2900 ሄክታር የስንዴ ምርት እንደሚጠበቅ ተመላክቷል። በባሶ ሊበን ወረዳ ልምጭምጭ ቀበሌ ግብርና ጽሕፈት ቤት ኃላፊ ምን ያህል ሙሉ ዓለም አሲዳማ አፈር የአርሶ አደሩ ፈተና እንደነበር ተናግረዋል። የኢትዮጵያ ግብርና ምርምር ኢንስቲትዩት የደብረ ማርቆስ ግብርና ምርምር ማዕከል በተሰራጨ 335 ኩንታል ኖራ መሬቱን አክሞ በስንዴ ሰብል መሸፈን እንደተቻለም ተናግረዋል። 75 ኩንታል የስንዴ ምርጥ ዘርና 26.5 ሊትር የጸረ አረም ኬሚካልም ማዕከሉ ድጋፍ በማድረጉ ምርታማነትን ማሳደግ ተችሏል ነው ያሉት። ጤፍ፣ በቆሎ፣ አተር፣ ባቄላና ኑግም በተያዘው የምርት ዓመት የሚጠበቁ የምርት ውጤቶች መሆናቸው ተነግሯል። በኢትዮጵያ ግብርና ምርምር ኢንስቲትዩት የአቅም ግንባታ ዘርፍ ምክትል ዳይሬክተር ዶክተር ችሎት ይርጋ ምርታማነት ለማሳደግ የምግብ ዋስትናን ለማረጋገጥ የሚረዱ የግብርና ቴክኖሎጂዎችን በኩታ ገጠም ለተደራጁ አርሶ አደሮች የማሰራጨቱ ሥራ ቀጣይነት እንደሚኖረው ተናግረዋል። አሪፍ ፔይ ፋይናንሻል ቴክኖሎጂ አክሲዮን ማኅበር በኢትዮጵያ የመጀመሪያ የሆነውን የኤሌክትሮኒክስ ክፍያ ሥርዓት ይፋ አደረገ። መቅደላዊት ይግዛው ዝርዝር አላት። በኢትዮጵያ 47 ሚሊዮን የሚሆኑ የማህበረሰብ ክፍል የሞባይል ተጠቃሚ ሲሆን ከነዚህም መካከል 17 በመቶ የሚሆነው ብቻ የባንክ አካውንት ተጠቃሚ መሆኑ ተገልጿል። ስለሆነም አሪፍ ፔ ይህንን የባንክ አገልግሎት የሚያቀል በኢትዮጵያ የመጀመሪያ የሆነውን የኤሌክትሮኒክ ክፍያ ስርዓት ለመዘርጋት ዝግጅቱን አጠናቋል። በመሆኑም ሀገራችን በያዘችው የዲጂታል ትራንስፎርሜሽን እቅድ ቀዳሚ ለማድረግ እየተንቀሳቀሰ ሲሆን ከብዙ ባንኮች ጋርም በአጋርነት ለመስራት እንዲሁ ዝግጅቱን ማጠናቀቁን የአሪፍ ፔ
መስራችና የድርጅቱ ስራ አስኪያጅ ሆኑት አቶ ሀብታሙ ታደሰ ተናግረዋል። ቮልነብል የሆነበት ኤሪያ ስለሆነ በትክክል በጥቃቅን ትናንሽ ነገሮች ሁሉ ታይቶ መሰራት አለባቸው። በዚህም በኤፒሲአይዲኤስኤስ የራሱ የሆነ ሪኳየርመንት አላቸው። በዛ ሪኳየርመንት መሰረት የተሰራ ነው። ከዛም በተጨማሪ ኢንሳ ገብቶ ሙሉ ሶፍትዌሩ ቴስት ተደርጎ ከችግር ነፃ መሆኑም የሚያሳይ ሰርቲፊኬትም እንዲሁ ያገኘ ድርጅት ነው ማለት ነው። ሁሉም ስራ ተጠናቋል። ኢንቴግሬሽን ቴስቲንግ የሚባሉ ደረጃ ሁሉ በአንድ አመት ውስጥ እነዚህ ነገሮች ሁሉ ተሰርተው አልቀዋል። በአሁኑ ወቅትም ከአባይ ባንክ ጋር በመተባበር የኤሌክትሮኒክ ክፍያ ስርዓትን ኤምፒኦኤስ ይፋ አድርጓል። እንዲሁም የአጋርነት የስምምነት ውልም በዛሬው ዕለት ከአባይ ባንክ ጋር ተፈራርሟል። ይህ በእንዲህ እንዳለ የአባይ ባንክ ዲጂታል ባንኪንግ ክፍል ዳይሬክተር የሆኑት አቶ ርስቴ ወልደ ማርያም አባይ ባንክ ከአሪፍ ቤ ጋር አብሮ በመስራቱ ለህብረተሰቡ ቅርብ እንደሚያደርገው ገልጸው ተከታዩን ማብራሪያ ሰጥተውናል። የማንኛውም ባንክ ካርድ የያዘ ሰው አገልግሎቱን ማግኘት ይችላለን። ባንኮች በአሁኑ ሰዓት በማዕከላዊነት ኢቲ ስዊች በተባለው አገልግሎት ይታወቃል። ሁሉም ባንኮች እርስ በርስ ተሳስረዋል። የአንዱም ባንክ ካርድ የሌላው ባንክ ማሽን ላይ መጠቀም የሚችልበት ማለት ለምሳሌ የአባይ ባንክ ካርድ ከሆነ ያሽው በአባይ ባንክ ኤቲኤም ካርድሽ የኢትዮጵያ ንግድ ባንክ ኤቲኤም ማሽን ላይ ወይም ፖሊቶ ሴል ተርሚናል የሆነሽ የምትፈልግን አገልግሎት ማግኘት ትችያለሽ ማለት ነው። አሪፍ ፔ የሞባይል ስልክን በመጠቀም በቀላሉ ክፍያ መፈጸም፣ ማንኛውም የገንዘብ ዝውውር ማከናወን የሚያስችል መተግበሪያ መሆኑን ስራ አስኪያጁ ተናግረው ይህንንም ሲስተም ወደ ተግባር ለማድረስ ከአምስት ዓመት በላይ ጨርሶብናል ነው ያሉት። ያው አሪፍ ፔ እንግዲህ የዛሬ አምስት ዓመት አካባቢ የተቋቋመ የፋይናንሻል ቴክኖሎጂ ካምፓኒ ነው። እስከ ዛሬ ድረስ እንግዲህ ሀሳባችን የነበረው እንደ ቴክኖሎጂ ካምፓኒ ይህንን የክፍያ ስርዓትን የሚያሳልጥ ሲስተም ይዘመተን ለባንኮች ማቅረብ ነበረ። እንደ ድል ሆኖ የዛሬ ዓመት አካባቢ በናሽናል ባንክ የወጣ የፊንቴክ ዳይሬክቲቭ ነበር። ይሄ ምንድን ነው? የግል ተቋሞች ወይም ፕራይቬት ቴክኖሎጂ ካምፓኒዎች እዚህ ሴክተር ውስጥ መግባት ይችላሉ ተብሎ በወጣው ዳይሬክቲቭ መሰረት ድርጅታችንን ድጋሚ አዋቅረናል። በዛ መሰረት እንግዲህ የፊንቴክ ካምፓኒ ሆነናል ማለት ነው። እንግዲህ ዛሬ ከአባይ ባንክ ጋር የፈጠርነው የፓርትነርሺፕ አግሪመንት ምንድነው? እኛ የሞባይል ፖይንት ኦፍ ሴል ሲስተም ለአባይ ባንክ በማቅረብ በጋራ ደግሞ ለመርቻንቶች ወይም ደግሞ ቢዝነሶች ከካሽ በተጨማሪ ኤሌክትሮኒክሊ ክፍያዎችን እንዲቀበሉ የሚያደርግ የክፍያ ስርዓት ነው ማለት ነው። ጥሩ እንግዲህ ይህንን ሶፍትዌሩን ለመስራት ከአምስት ዓመት በላይ ፈጅቶብናል። ምክንያቱም ብዙ ጊዜ እንደተለመደው የውጭ ሀገር ድርጅቶች ናቸው ለባንኮች የተለያየ ሲስተም የሚያቀርቡት። የህንድ ካምፓኒዎች፣ የኬንያ ካምፓኒዎች ናቸው። ሶ እኛ ምንድነው ከስክራች ሁሉ ሙሉ ለሙሉ በኢትዮጵያውያኖች ተሰርቶ የኢንተርናሽናል ደረጃ ሰርቲፊኬሽን እስኪያገኝ ድረስ ብዙ ስራ ተሰርቶበታል። በሌላ በኩል የኤሌክትሮኒክ ቴክኖሎጂ ሲስተሙም አንድ ወር ባልሞላ ጊዜ ውስጥ ስራ እንደሚጀምር አክለዋል። ውድ አድማጮቻችን፣ አዋሽ አመሻሽም መርጣችሁ በያላችሁበት ሆናችሁ እንደተለመደው ጆሮአችሁን ከልባችሁ ጋር ሰጥታችሁ ስለምትከታተሉን እናመሰግናለን። ወደ ውጭ መረጃዎች አለፍኩ። ሳውዲ መራሹ ጥምር ጦር በየመን በወሰደው እርምጃ 260 አማጽያን ተገደሉ። ባለፉት 3 ቀናት የሳውዲ መራሹ ጥምር ጦር በየመኗ ማሪብ ከተማ አቅራቢያ በወሰደው እርምጃ ከ260 በላይ የሐውቲ ኃይሎች ተገድለዋል። ይህንኑ መረጃ የሳውዲ መገናኛ ብዙሃን ቢያጋሩም በሐውቲዎች በኩል ማረጋገጫ አልተሰጠበትም። የሳውዲ ፕሬስ ኤጀንሲ እንደዘገበው 36 ወታደራዊ ተሽከርካሪዎች ከጥቅም ውጪ የተደረጉ ሲሆን ባለፉት 72 ሰዓታት ብቻ 264 የሐውቲ ኃይሎች ተገለዋል። ጥቃቶቹ የተፈጸሙት ከማብሪብ በስተደቡብ 50 ኪሎ ሜትር ርቀት ላይ በሚገኘው አልጃውባ እና አልሳሐራ በተባሉ ስፍራዎች ነው። ከ2014 አንስቶ የእርስ በርስ ቀውስ ውስጥ የምትገኘው የመን መዲናዋ በሐውቲ ኃይሎች እጅ ስር ይገኛል። የቀድሞ የየመን መሪ የነበሩት ሃዲ ወደ ሥልጣን ለመመለስ ሳውዲ ድጋፍ የምታደርግ ሲሆን፣ ሐውቲዎች ደግሞ የኢራን ጠንካራ ድጋፍ አላቸው። የሁለቱ ኃይሎች ግጭት የውክልና ጦርነት የሚል ስያሜ የተሰጠው ሲሆን ኢራንና ሳውዲ አረቢያ በእጅ አዙር እየተዋጉ ይገኛሉ። ሀገራትና ህብረቶች በሱዳን የተፈጸመውን መፈንቅለ መንግሥት በመቃወም መግለጫ እያወጡ ነው። ዓለም ለሱዳን መፈንቅለ መንግሥት ምላሽ እየሰጠ ሲሆን የተባበሩት መንግሥታት የሲቪል መንግሥቱን ባለሥልጣናት መታሰር ተቃውመዋል። በሱዳን የመንግሥታቱ ተወካይ ቮልከር ፔርዚስ
የሲቪል መሪዎች እስር ተቀባይነት የለውም በማለት ባስቸኳይ እንዲለቀቁ ጠይቀዋል። ሁለቱ ወገኖች በሰከነ መንገድ የሚችሉትን ሁሉ ማድረግ ወደ ውይይት መመለስ አለባቸው ሲሉም ጥሪ አቅርበዋል። የአፍሪካ ህብረት በበኩሉ በህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማማት በኩል ባወጣው መግለጫ በሱዳን ያለው አሁናዊ ሁኔታ አሳሳቢ ደረጃ ላይ መድረሱን የሚያሳየው የጠቅላይ ሚኒስትር አብደላ አምዶክና ሌሎች የአገሪቱ ሲቪል ባለሥልጣናት መታሰራቸው ነው ብለዋል። ሊቀመንበሩ አክለውም የፖለቲካ መሪዎች ከእስር እንዲፈቱና ለሰብአዊ መብት ጥበቃ እንዲደረግ ጥሪ ማስተላለፋቸውን ከአፍሪካ ህብረት ያገኘነው መረጃ ያመለክታል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል የሱዳንን ጉዳይ በተቻለ መጠን ሁሉ እየተከታተሉ መሆኑን አሳውቀዋል። ኃላፊው ሁሉም ባለድርሻዎችና ቀጠናዊ አጋሮች የሽግግር ሂደቱ ወደ ነበረበት ቦታ እንዲመለስ ይሰሩ ዘንድም የአውሮፓ ህብረት ይጠይቃል ሲሉ በትዊተር ገጻቸው ጽፈዋል። አሜሪካ በአፍሪካ ቀንድ መልእክተኛዋ ጄፍሪ ፊሊትስማን በኩል የወታደራዊ ቡድኑ ስልጣን የቀማበት መንገድ ፍጹም ተቀባይነት የለውም ስትል ተቃውሞዋን ገልጻለች። ጆ ባይደን በደቡብ ምስራቅ ኤዥያ ሀገራት ስብሰባ ላይ ሊሳተፉ ነው። የአሜሪካው ፕሬዝዳንት ጆ ባይደን በደቡብ ምስራቅ ኤዥያ ሀገራት ስብሰባ ላይ እንደሚሳተፉ ተነግሯል። ሮይተርስ ዜና ወኪል እንዳስነበበው በደቡብ ምስራቅ ኤዥያ ሀገራት በመደበኛ ስብሰባ ላይ እንደሚገኙ አትቷል። በፕሬዝዳንቱ የተመራ ልዑክና ባለሥልጣኖቻቸው በነገው ዕለት ስብሰባው ወደሚካሄድበት ስፍራ ያቀናሉ ሲል ነው ሮይተርስ ያስነበበው። ፕሬዝዳንቱ ከስብሰባው በተጨማሪም ከተለያዩ የምስራቁ ሀገራት መሪዎች ጋር የተናጠል ውይይት ያደርጋሉ ተብሎም ይጠበቃል። በተለይም በሰሜን ኮሪያ የባሊስቲክ ሚሳኤል ጉዳይ እንዲሁም በቻይና በሀገራቸው ያለውን የንግድ ሽኩቻ በሚፈቱበት መንገድ ዙሪያ ሰፊ በሆነ ምክክር ሊያደርጉ የሚችሉበት አጋጣሚ መኖሩን የዜና ወኪሉ አስነብበዋል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ መፈንቅለ መንግሥት ተደርጎባቸዋል። አብዱልሃብ ቢላል ዝርዝሩን ያቀርበዋል። በሀገረ ሱዳን ለተሰኞ ማለዳ እንደ ሌሎቹ ቀናት በሰላም አልነጋም። የሀገሪቱ የጦር ኃይል አባላት ማልደው የሀገሪቱን ጠቅላይ ሚኒስትር መኖሪያ ቤት ከበው አገቷቸው። ነገሮች ሁሉ ተለዋወጡ። ሱዳናውያን ተረበሹ። የዓለም አቀፍ ሚዲያዎች ሐምዶክ መፈንቅለ መንግሥት ተደረገባቸው ሲሉ መረጃውን በሰበር አሰራጩ። የዓለም ትኩረት ወደ ካርቱም ሆነ። ለሁለተኛ ጊዜ መፈንቅለ መንግሥት በተሳካ ሁኔታ ተደረገ። ጠቅላይ ሚኒስትር አብደላ ሐምዶክ ሱዳን ከኢትዮጵያ ጋር የነበራትን ወዳጅነት እንዲሻክር ያደረጉ መሪ ናቸው። ጥቅምት 24 2013 ዓ.ም ምረት በሀገራችን ሰማይ ላይ ጥቁር ጥላ ባጠላበት ዕለት የሀገራችን ደጀን የሆነው መከላከያ ሰራዊታችን ሰሜን እዝ በአሸባሪው ህወሓት በዘግናኝ መልኩ የክህደት ጥቃት ሲሰነዘርበት ሐምዶክ አጋጣሚውን በመጠቀም የሀገራችንን ሉዓላዊ ግዛት ወረሩ። በኢትዮጵያ መንግስት ሆደ ሰፊነት ወደ ከረረ ጸብ መግባት አለመቻላቸው ያንገበገባቸው ሐምዶክ በማይካድራ ንጹሐንን ጨፍጭፎ ሱዳን የተሻገረውን አሸባሪውን የህወሓት ቡድን አካል የሆነውን ሳምሪ በመባል የሚጠራውን የጥፋት ቡድን በማሰልጠንና በማስታጠቅ በተደጋጋሚ በመተማ በኩልና በህዳሴው ግድብ ላይ ጥቃት እንዲፈጽም ለማድረግ ያልፈነቀሉት ድንጋይ አልነበረም። በታላቁ የኢትዮጵያ ህዳሴ ግድብ የድርድር ሂደት ላይ እንቅፋት ለመፍጠርና የግድቡን ሁለተኛ ዙር ሙሌት ለማስቆም ብዙ ለፍተዋል። ስራ ለሰሪው እሾህ ላጣሪው እንዲሉ ዛሬ መንበራቸው አከተመ። መፈንቅለ መንግስቱ በተሳካ መልኩ ተካሄደ። ሐምዶክ ወህኔ ወረዱ። የሀገሪቱ የጦር ሰራዊት በሀገሪቱ ሁሉም አካባቢ ተግባራዊ የሚደረግ የአስቸኳይ ጊዜ አዋጅ አወጀ ሲሆን የዲሞክራሲ እንቅስቃሴ ደጋፊ ቡድኖች ግን ህዝቡ አደባባይ ወጥቶ እንዲቃወም ጥሪ አቅርበዋል። በፖለቲካ ቀውስ ውስጥ በምትገኘው ሱዳን በሁለት ወር ውስጥ ሁለተኛውና የተሳካው መፈንቅለ መንግስት ሰኞ ማለዳ መደረጉን ከካርቱም የወጡ መረጃዎች አመላክተዋል። የታጠቁ ወታደሮች በርካታ የሀገሪቱን የሽግግር መንግስት አባላት በቁጥጥር ስር እንዳዋላቸውና ጠቅላይ ሚኒስትር አብደላ ሐምዶክ በጸጥታ አካላት ታፍነው ወዳልታወቀ ቦታ መወሰዳቸውም ተዘግበዋል። ባለስልጣናቱን በቁጥጥር ስር ያዋለው ወታደራዊ አካል ማን እንደሆነ እስካሁን በይፋ የታወቀ ነገር የለም። በሀገሪቱ የማስታወቂያ ሚኒስቴር የፌስቡክ ገጽ ላይ የወጣው መረጃ እንዳመላከተው ባለስልጣናቱን በቁጥጥር ስር የማዋል ድርጊት የተፈጸመው በጥምር ወታደራዊ ኃይሎች መሆኑንና የተያዙ ሰው
ሰዎች ያሉት በማይታወቅ ስፍራ መሆኑንም አመላክቷል። ሐምዶክ መፈንቅለ መንግስቱን እንዲደግፉ ግፊት ቢፈጸምባቸው መቃወማቸውንና ህዝቡ በሰላማዊ ተቃውሞ አብዮቱን እንዲከላከል ጥሪ አቅርበዋልም ብለዋል። ከዋና ከተማዋ ካርቱም አቅራቢያ በመትገኘው እንድሩማን ከተማ ውስጥ ያለውን የሀገሪቱ የሬዲዮና ቴሌቪዥን ጣቢያ ዋና መስሪያ ቤት ወታደሮች ጥሰው እንደገቡ የሱዳን ማስታወቂያ ሚኒስቴር አስታውቋል። በተጨማሪም ወታደራዊ ኃይሎቹ በርካታ ቁጥር ያላቸው የተቋሙን ሰራተኞችን በቁጥጥር ስር ማዋላቸውንም አመላክቷል። በከባድ ሁኔታ የታጠቁ ወታደሮችና የጸጥታ ኃይሎች በካርቱም ዋና ዋና ጎዳናዎች ላይ የተሰማሩ ሲሆን የነዋሪዎችን እንቅስቃሴ ገድበዋል። አጃንስ ፍራንስ ፕሬስ እንደዘገበው የመፈንቅለ መንግስት ሙከራ እየተካሄደ መሆኑ ከተሰማ በኋላ የሲቪል አስተዳደሩን የሚደግፉ ሰዎች ተቃውሟቸውን ለመግለጽ ወደ አደባባይ ለመውጣት መሞከራቸውን ተከትሎ ወደ ዋና ከተማዋ የሚያስገቡ ዋና ዋና መንገዶች ተዘግተዋል። በዋና ከተማዋ ካርቱም ውስጥ የኢንተርኔት አገልግሎት ተቋርጧል። ልዩ መልእክተኛዋን ባለፈው ሳምንት ማብቂያ ላይ ወደ ሱዳን ልካ የነበረችው አሜሪካ ወታደራዊ መፈንቅለ መንግስቱን በተመለከተ የሚወጡ ዘገባዎች በጽኑ እንዳሳሰቧት ገልጻለች። በአፍሪካ ቀንድ የአሜሪካ መልእክተኛ የሆኑት ጄፍሪ ፌልትማን በሱዳን ውስጥ የሚካሄደው ወታደራዊ መፈንቅለ መንግስት ፈጽሞ ተቀባይነት የሌለውና አሜሪካ የምትሰጠውን ድጋፍ አደጋ ላይ የሚጥል ነው ሲሉ በትዊተር ገጻቸው ጽፈዋል። የቀድሞ ፕሬዝዳንት ኦመር ሐሰን አልበሽርን ከስልጣን እንዲወርዱ ያደረገውን አመጽ የመራው የሱዳን ሰራተኞች ማህበር ህዝቡ አደባባይ ወጥቶ ወታደራዊ መፈንቅለ መንግስቱን እንዲቃወም ጥሪ አቅርቧል። የሱዳን የሽግግር መንግስትን በጋራ በሚመሩት ወታደራዊና የሲቪል ባለስልጣናት መካከል አለመግባባት ከተፈጠረ ወራት ተቆጥረዋል። ባለፉት ሳምንታት ወታደራዊ መሪዎችንና የሲቪል አስተዳደሮችን የሚደግፉ ሰልፎች በሀገሪቱ ውስጥ ሲካሄድ ነበር። ወታደራዊን መሪዎች የሚደግፉ ሰልፈኞች ጦር ሰራዊቱ መፈንቅለ መንግስት አካሄዶ የሲቪል አስተዳደሩ ከስልጣን እንዲያስወግድ ጥሪ አቅርበዋል። በተመሳሳይም ባለፈው ሐሙስ ዕለት የሲቪል አስተዳደሩን የሚደግፉ ሱዳናውያን አደባባይ ወጥተው ሀገሪቱ ወደ ዲሞክራሲያዊ አስተዳደር እንድትሸጋገር ለሲቪል መሪዎች ድጋፋቸውን ገልጸው ነበር። እሁድ ዕለት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ጄፍሪ ፌልትማን ከጦር ኃይሎችና ከሲቪል መሪዎች ጋር ተገናኝተው ሀገሪቱን ወደ ሲቪል አስተዳደር እንዲያሻግሩ ጥሪ አቅርበዋል። ባለፈው መስከረም ወር ላይ በጠቅላይ ሚኒስትር አብደላ ሐምዶክ መፈንቅለ መንግስት ተሞክሮ መክሸፉም የሚታወስ ነው። ለዘገባው ቢቢሲን፣ አሶሺየትድ ፕሬስ እና አልጀዚራን በምንጭነት ተጠቅመናል። ውድ አድማጮቻችን፣ ዕለተ ሰኞ አዋሽ አመሻሽ ለሰዓቱ የነበሩን መረጃዎች እነዚህ ነበሩ። አብርሃም ሰብስቤና አለኝ ቢተው ቴክኒኩን በመቆጣጠር አብረውን ዘልቀዋል። ዜናዎቹን ወደ እናንተ በማድረስ እስክንድር ላቀው ነበርኩ። ደህና አምሹ።